ባለፈው ቅዳሜ ግንቦት 7 2013 ዓ.ም በምዕራብ ወለጋ በቆንዳላና መንዲ ከተማ መስመር ለስራ በተንቀሳቀሱ የዞኑ ስራ ኃላፊዎችና ሚሊሻዎች ላይ በተፈጸመው ጥቃት በሰው ላይ ጉዳት መድረሱን የዞኑ ዋና አስተዳዳሪ አቶ ኤልያስ ኡመታ ገልጸዋል። የምዕራብ ወለጋ መንገድና ትራንስፖርት ባለስልጣን ኃላፊና ሁለት ሚሊሻዎች እንዲሁም ሌላ አንድ ሰው ሸማቂዎች ባደረሱት ጥቃት ህይወታቸው ማለፉን አስረድተዋል። ከዞናችን ለተለያየ የልማትና የመንግስት ስራዎች ወደ ወረዳዎች ድጋፍ የሚሰጡ የወረዳ የዞን አመራሮች አሉ። በ23ቱም ወረዳ ላይ የክረምት ስራውን ለማገዝ ሌሎች የፕሮጀክት ስራዎችን ለማስተባበር እና ወደ አመቱ መጨረሻ ላይ ስለሆነ ይህንን ድጋፍ ለመስጠት የዞኑ ካቢኔ አባላት ወደ ወረዳዎች ይንቀሳቀሳሉ። በዚሁ መሰረት ተዋጋሪ ቀጂራ የሚባለው የዞን የመንገድ ትራንስፖርት ባለስልጣን ስራ አስኪያጅ ናቸው። ወደዛ ተንቀሳቅሰው ነበር። ይህንኑ ስራ ለመገምገም በዞናችን በአምስት ክላስተር ግምገማ ነበረን። እሳቸውም ከቆንዳላ ገባደሹ ነው ወደ መንዲ ግምገማ ወደሚደረግበት ከተማ ወደ መንዲ ሲመጡ መንገድ ላይ በእነኚህ ሸማቂ ኃይሎች ተኩስ ተከፍቶባቸው ከእነሱ ጋር ከነበሩ ከሾፌሩ ጋር ሌላ አንድ ሚሊሻ ኃይል እና አንድ ልዩ ኃይል እነሱም ፓትሮል አድርጎ የሚሄዱት ላይ የሞት አደጋ ደርሷል። በምዕራብ ወለጋ ዞን መንዲ ዙሪያ በተመሳሳይ ቀን ወርቅ በማውጣት ስራ ላይ ተሰማርቶ ነበር የተባሉ የቻይና ዜጎች ታገቱ ተብሎ የተሰራጨው መረጃም ስህተት መሆኑን የዞኑ ዋና አስተዳዳሪ አቶ ኤልያስ ኡመታ በስልክ ለዲደብሊው ተናግረዋል። በተጠቀሰው ስፍራ በወርቅ ማውጣት ስራ የተሰማራ የውጭ ሀገር ዜጋ ለመኖሩን ያብራሩት ኃላፊው የጸጥታ ኃይሎችና ባለሙያዎች ባደረጉት ማጣራት ተፈጸመ የተባለው እገታ በዞናቸው ውስጥ እንዳልሆነ አረጋግጠናል ብለዋል። በማዕድን ማውጣት ስራ የተሰማሩ ሰዎች ታግተዋል መባሉን ከማህበራዊ መገናኛ ዘዴ መስማታቸውንና ከዞኑ ውጭ አጎራባች በሆኑ ወረዳዎች በኢንቨስትመንት ስራ የተሰማሩ ባለሀብቶች ጋር የተገናኘ ሊሆን እንደሚችልም ገልጸዋል። ክልል ወይም ወረዳ ላይ ወይም ዞን ውስጥ አይደሉም። ወርቅ የሚያመርቱ ቻይኖችም የሉም። ሜይቢ አጎራባች ወረዳ ላይ አሶሳ ዞን ኦዳ ብልድግሉ የሚባሉ ወረዳ አለ። እዛ አካባቢ በኢንቨስትመንት ስራ ላይ የተሰማሩ ሰዎች የውጭ ዜጎችም እንዳሉ እንዲሁ እናውቃለን። ምናልባት እዛ አካባቢ የታገቱ ካልሆኑ በስተቀር እኛ አጣርተናል። ይሄ የተባለው ቦታ መነሲቡ ወረዳ አካባቢ ነው። እዛ ደግሞ ሰውም ኃይልም ልከን ከእኛ ዞን ውስጥ የውጭ ዜጋ እየታገተ ያለመኖሩ አረጋግጠናል። የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው በሰጡን ማብራሪያ በዜጎች ላይ ጥቃት በሚያደርሱ ጸረ ሰላም ባሏቸው አካላት ላይ በተቀናጀ መልኩ እርምጃዎች እየተወሰዱ እንደሚገኙ አመልክተዋል። ሰሞኑን በምዕራብ ወለጋ ጥቃት መፈጸሙን ያረጋገጡት ኃላፊው ጥቃት አድርሰዋል የተባሉ ኃይሎችን ለህግ የማቅረብና ዜጎች ላይ ጉዳት እንዳይደርስ የማድረግ ስራ እየተሰራ እንደሆነ አክለዋል። በምዕራብ ወለጋ በቤጌ አካባቢ የዞኑ አመራሮች ላይ ጥቃት ፈጽሟል። ይሄ ተስፋ የቆረጠ ኃይል ከዛም በላይ አቅጣጫ ነው እየተንቀሳቀሰ ያለው። በአንድ በኩል በትጥቅ በማስመሰል ጫካ ገብቶ እንቀሳቀሳለ፣ ቁጥሩ የተወሰነ ቢሆንም። በሌላ በኩል ደግሞ በከተማ አስኳሪዎችን በመመደብ ገዳዮችን በመመደብ ሰው እንዲገሉ፣ ንጹሃን ዜጋ እንዲገደል የማድረግ ስራ ሲሰሩ ነው የነበረው። ይሄ ህዝቡ ነቅቶ አካባቢውን እየጠበቀ እያጋለጠ የሚያስተባብሩ የሚኖሩ የሚደግፉ አቅጣጫ የሚያሳዩና በዚህ ጉዳይ እጃቸው አለበት ተብለው የሚጠረጠሩትን ወደ ህግ የማቅረብ ስራም እየተሰራ ነው ማለት ነው። ስለዚህ በአጠቃላይ የክልሉ መንግስት ከዚህ በኋላ ማንኛውም ታጥቆ የሚንቀሳቀስ ኃይል እንደሌለ አምኖበት ወደ እርምጃ እና የህግ የበላይነት የማስከበር ስራ ገብቷል። በምዕራብ ወለጋ በመጋቢት ወር 2013 ዓ.ም በአንድ ወረዳ ውስጥ በደረሰው ጥቃት በሰውና ንብረት ላይ ከፍተኛ ጉዳት መደረሱም የሚታወስ ነው። በወቅቱ የኦሮሚያ ክልላዊ መንግስት ባወጣው መግለጫም ጥቃት አድራሾች ላይ እርምጃ መውሰዱን በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አካባቢዎች በተፈጠረው ግጭት በርካታ ህይወት ማለፉን፣ ንብረት መውደሙንና አካል መጉደሉን የአማራ ክልል መንግስት አስታውቋል። በሁለቱም አካባቢዎች የተፈናቀሉና ንብረታቸው የወደመባቸውን አካላት ለማቋቋም በአማራ ክልል የተመሰረተው የሀብት አሰባሳቢ ኮሚቴ ሰብሳቢና የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታማን ደፍሮ እንዳመለከቱት ካለፉት 3 ዓመታት ወዲህ በተለያዩ ክልሎችና በክልሉ በተፈጠሩ ግጭቶች በርካቶች ተፈናቅለው በየአካባቢው ይገኛሉ። ባለፉት 3 ዓመት ብቻ ከኦሮሚያ፣ ከደቡብ፣ ከቤኒሻንጉል እንዲሁም በክልሉ ውስጥ በራሱ በተከሰቱ ክልሉን የሁከት የግጭት ማዕከል ለማድረግ ታስቦና ታልሞ በተሰራበት ሂሳብ መሰረት በአሁኑ ሰዓት ከ565,000 በላይ ዜጎቻችን በ154 ወረዳዎች በተለያዩ መጠለያዎችና ከቤተ ዘመድ ተጠልለው ይገኛሉ።
በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር በደረሰው ግጭት 300 ሺህ ወገኖች የተፈናቀሉ ሲሆን 6600 ቤቶችም ወድመዋል ብለዋል። በመሆኑም የተፈናቀሉ ወገኖችን ከመጪው የክረምት ዝናብና ብርድ ለመታደግ መላ ኢትዮጵያውያን የርዳታ እጃቸውን እንዲዘረጉም ጠይቀዋል። በሰሜን ሸዋና ኦሮሞ ብሔረሰብ ዞን አስተዳደር አካባቢ ታቅዶና ታልሞ በተደረጉ ግጭቶች ምክንያት ከ300 ሺህ በላይ የሚሆኑ ወገኖቻችን ከቀያቸው ከቤታቸው ተፈናቅለዋል። ህይወት ንብረታቸውን ያጡ ወገኖቻችን አሉ። ስለዚህ እነዚህ ወገኖቻችን በአሁኑ ሰዓት የሚገኙበት እጅግ አስቸጋሪ የሆነ በክረምት ወቅት የሚመጣውን ዝናብ ሊቋቋሙበት በማይችል የመጠለያ ስርዓት ስላሉ ለነሱ መላ ኢትዮጵያውያን የክልሉ ህዝብም ወገን ደራሽ ወገን ነው በሚለው መርህ ተረባርቦ መልሰን ለማቋቋም እንድንችል ነው። ተፈናቅለው በየቦታው ያሉና በየዘመዱ ተጠግተው የሚገኙ ወገኖችን መልሰው ለማቋቋም ሀብት የሚያሰባስብ ኮሚቴ በአዲስ አበባና በአማራ ክልል መቋቋሙንም ዶክተር ፋንታ ገልጸዋል። በክልሉ ያደጋ መከላከልና ዝግጁነት ኮሚቴ አማካኝነት የተሰየመ አንድ ግብረ ኃይል በምክትል ርዕሰ መስተዳደር የሚመራና ያደጋ መከላከልና የምግብ ዋስትና ኮሚሽን በመክተል ሰብሳቢነት የሚሳተፉበት የመንግስት ልማት ድርጅቶች ኃላፊ አባል የሆኑበት የሰራተኛና ማህበራዊ ጉዳይ የሚገኙበት የገንዘብና ኢኮኖሚ የሚገኙበት ግብረ ኃይል አለን። ከዚህም በተጨማሪ መቀመጫውን አዲስ አበባ ያደረገ አንድ የሀብት አሰባሳቢ ኮሚቴ ተዋቅሯል። የኮሚቴዎች መቋቋም የተፈለገውን 945 ሚሊዮን 500 ሺህ ብር ለማሰባሰብና የፈረሱ ቤቶችን መልሶ ለመገንባት እንዲሁም የተፈናቀሉትን ወደ ቀያቸው ለመመለስ ነው። ከ300 ሺህ በላይ የተፈናቀሉ ዜጎችን በጊዜያዊነት መደገፍና በዘለቄታ ለማቋቋም እንዲሁም ከ6600 በላይ የወደሙ የገጠርና የከተማ ቤቶችን መልሶ ለመገንባት የሚያስፈልገውን 945.5 ሚሊዮን ብር በማሰባሰብ እነዚህ ወገኖቻችን ወደ ነበሩበት ህይወታቸው እንዲመለሱ ለማድረግ እንድንችል ነው። እንደ ዶክተር ፋንታ ቀደም ሲል በአማራና ቅማንት መካከል ተፈጥሮ በነበረው ግጭት 7 ሚሊዮን ብር ለማሰባሰብ ታቅዶ የነበረ ቢሆንም የተሰበሰበው ከ4 ሚሊዮን ብር አይበልጥም። በመሆኑም ቃል የገቡ ወገኖች ቃል የገቡትን እንዲለግሱ አሳስበዋል። በተፈናቃዮች ስም 700 ሚሊዮን ቃል የተገባ ሲሆን ወደ 400 ሚሊዮን ብር ብቻ ነው የተሰበሰበው። የቅማንትና የአማራ ግጭት ቃላቸውን ጠብቀው ለገቡለት ቃል የኖሩትን እጅግ እያመሰገንን ቃላቸውን ግን በተግባር ያልተረጎሙ ድርጅቶችን፣ አካላትን፣ ግለሰቦችን አሁንም ቢሆን ቃል አያረጅምና ቃላቸውን እንዲተገብሩ ጥሪ እናቀርባለን። ለወገን ድራሽ ወገን ነውና በሀገር ውስጥ ያላችሁም ሆነ በውጭ ሀገር የምትኖሩ ኢትዮጵያውያን፣ የክልል መንግስታትና ሁሉም ሀገር ወዳድ ዜጎች የእርዳታ እጃችሁን ዘርጉልን ሲሉ ዶክተር ፋንታ ማንደፍሮት። ግጭት ጦርነት ሲኖር የኢንተርኔትና እሱን ተከትለው የሚሰሩ የማህበራዊ መገናኛ ዘዴዎችን መዝጋት የተለመደ ሆኗል። እንደውም ህብረተሰቡ ኢንተርኔት ሲዘጋ አንድ ነገር አለ ወደ ማለት ደርሷል። ላለፉት ሁለት ቀናት ስላጋጠመው መቋረጥ ግን ምንም የተባለ ነገር የለም። የአዲስ አበባው ነዋሪ ወጣት አለማየሁ በድሉ የፌስቡክ ተጠቃሚ ነው። በእርግጥ እነዚህ ነገሮች በሀገሪቱ ወቅታዊ ሁኔታ አንጻር ኮሽ ባለ ቁጥር መዘጋታቸው አንድምታው ምን እንደሆነ ባላቅም ሁልጊዜ ጥያቄ የሚፈጥርብኝ ነው። ከመዝጋትና ከመክፈት አንጻር ምን ለመንግስት የሚያገኘው ነገር ምን እንደሆነ ባላቅም፣ በሚዘጋ ቁጥር ግን ሁልጊዜ እጅግ በጣም የማዝነውና ግራ የሚገባኝ ጥያቄ ነው። በተጨማሪ ደግሞ መንግስት ምንም አይነት ማብራሪያ ሳይሰጥ ነው ብዙ ነገራችን አሁን ከነዚህ ከሶሻል ሚዲያ ጋር ተጓዳኝ የሆኑ ነገሮች አሉ። እጅግ በጣም የሚያስተሳስሩ ነገሮች ከሌላው ዓለምም ጋር ካሉ አጠቃላይ ቤተሰብም፣ ማህበራዊም፣ ፖለቲካዊም፣ ኢኮኖሚያዊ እንቅስቃሴ እጅ ላይ ነው አሁን እየዞርክ ያለው ወቅታዊ መረጃም ከማግኘት አንጻር። በመዘጋቱ ሁልጊዜ ነው ቅር የሚለኝ። መዘጋት ግን መፍትሄ ያመጣል ብለው ከማያምኑት ወገኖች መካከል አንዱ ነኝ። ኔትብሎክ የተባለ የእንግሊዝ የኢንተርኔት መቆራረጥን የሚከታተል ተቋም የመቆራረጡ ምስጢር ለማጣራት ያደረገው ሙከራ እንዳልተሳካለት ገልጿል። ብቸኛው የቴሌኮሙኒኬሽን አገልግሎት ሰጪ ኢትዮ ቴሌኮምም እስካሁን ያለው ነገር የለም። እንደዚህ አይነት መቆራረጦች አስመልክተን ያነጋገርናቸው በባህር ዳር ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል አስተማሪ መምህር ሞገስ አብርሃ ተከታይን ብለዋል። ከሞያ አኳያ ምንድነው እንደዚህ አይነት ነገር? እንግዲህ ያው የመረጃ ነጻነት የምንለው አጠቃላይ ሰፊ ጽንሰ ሐሳብ ሆኖ ማንኛውም ዜጋ ማንኛውም በመረጃ በየትኛውም የመረጃ
የሚያቀርቡ እና የመረጃ ምንጮችም ተጠቅሞ መረጃ የማግኘት መብቱ ላይ ገደብ የሚጥል ነው። ይሄ እንደዚህ የመረጃ በተለይ ማስተላለፊያ ምንጮቹን የምንዘጋ ከሆነ ምክንያቱም የመረጃ ስርጭት ከየትኛውም ከማንኛውም ከምንም መረጃ የማግኘት የማሰራጨት መብት ይሄ በአጠቃላይ በዓለም አቀፍ የመረጃ ነጻነት ህግም ሆነ በኢትዮጵያ ህግ በሙሉ በመብትነት የተቀመጠ ግልጽ መብት ስለሆነ ከዛ አንጻር እንደዚህ አይነቶቹ መቆራረጦች የመብትን የመጋፋት የግለሰብ የመረጃ ነጻነትንም የሚጋፉ ናቸው። የቴክኒክ ችግር ወይም ደግሞ ከአቅም በላይ የሆኑ ነገሮች ካሉ ይሄ በተደጋጋሚ ለማህበረሰቡ መረጃ መሰጠት መቻል አለበት። ካልሆነ ግን ዝም ብሎ የሚጠፋ ከሆነ ግን በተደጋጋሚ እንደተባለው ይሄ የመረጃን የመቆጣጠር ወይም መረጃ እንዳይደርስ የማድረግ አንዱ መንገድ ተደርጎ ነው የሚወሰደው ማለት ነው። አሁን ፌስቡክን በመጠቀም እቃዎችንና ምግቦችን ቤት ለቤት የመሸጥ አገልግሎት እየተበራከተ በዚሁም የሚጠቀሙ ዜጎች ቁጥር እየበዛ ነው። ይህ ሲቆራረጥ በእለታዊ ህይወታቸው ላይ እክል እንዳለው እሙን ነው ያሉት የጋዜጠኝነት መምህሩ አቶ ሞገስ። በመጨረሻም እንደዚህ አይነት ነገሮች በሚኖሩ ጊዜ በተለይ በአፍሪካ በፖለቲካዊ አንደምታቸው እየጎላ ነው ምናልባት ከቴክኒክ ችግሩ በላይ ፖለቲካዊ አንደምታዎች እንደሚጎሉ ነው ጥናቶች የሚያመለክቱት። በተለያዩ ሀገሮች መረጃና ቴክኖሎጂ በተለይ በታዳጊ ሀገሮች በጣም መረጃ ኢንፎርምድ የሆነ ዲሲሽን ለመወሰን የሚያገለግል ስለሆነ የመረጃን ስርጭት የሚገድብ ስለሆነ እንደዚህ አይነት ነገሮች በሌላው በተለይ ኤክሰፕሽናል በሆነ ሁኔታ የሚከሰቱ ነገሮች ካልሆኑ በስተቀር መዘጋት የለባቸውም። በትግራይ ክልል በቅርቡ ለትልልቅ ሆቴሎችና መንግስታዊ ያልሆኑ ድርጅቶች የኢንተርኔት አገልግሎት የተለቀቀ ቢሆንም ሌላው ግን እስካሁን እንደተዘጋ መሆኑን ነው።